ሰላም ክቡራትና ክቡራን ተመልካቾቼ እንደምን አላችሁ? ዛሬ በአዲስ ቪዲዮ ይዤላችሁ መጥቻለሁ። በዛሬው ቪዲዮ ከባለፉት የተወሰነ የተሰጡኝ አስተያየቶች አሉ፣ ስለ ጋዛ ሞራል ሂደት ምናምን ላይ እነሱ ጋር ሙሉ ነው ለሚያቀረብኩላችሁ። የተወሰነ ነገር በምሰራበት ወቅት እየቆረጡ እንትን ያልኳቸው አሉ። ዛሬ ሙሉ የጋዛ ሞራል ሂደትና ጋዝ የምንሞላው ለምንድን ነው፣ ምን ሲሆን ነው የሚለውን በጥልቀት ታሳያችኋለሁ። እንግዲህ እኛውም እንደምናየው ፋን ሲስተም የሚባለው አይደለም፣ ኖርማል ሲስተም ነው። ሊንኬጅስ እንዴት እናያለን? ብዙን ጊዜ አሁን የውስጥ ላይ የኤቫፖሬተር ሊንኬጅ እና የኮንደንሰር ሊንኬጅ የሚባል አለ። ኤቫፖሬተር ውስጥ ላይ ያለው እነዚህ ኖርማል ሲስተሞች እዚህ አካባቢ ይህ የምታየት የጥቅላልበት ኤቫፖሬተር እና ብዙውን ጊዜ በረዶ በሚከማችበት ጊዜ እዚህ ጋር ያን በረዶ ለማስለቀቅ በሚል ብዙ ሰው ይፈቀፍቀዋል። ይሄኛው መፈቅፈቅ የለበትም። የዛን ጊዜ በስለት ነገር በሚፈቀፈቅበት ጊዜ ይህኛው ይነፍሳል። ከነፈሰብን ደግሞ ውስጥ ያለው ጋዝ ይተናል ማለት ነው። አየር ስለሆነ የመውጣት እድል አለው። ስለዚህ እዚህ ጋር በረዶ በምናደርግበት ወቅት አንደኛ የራሱ አለ። ብዙን ጊዜ ፍሪጆች በተለይ አዳዲስ አብሮ የሚመጣላቸው አሉ፣ የራሱ የበረዶ ማፈቅፈቂያ ያለው ልክ እንደ ጎማ ነገር ነው። በእሱ ቢሆን ይመረጣል። ከዛ ውጭ ደግሞ በራሱም ውሃ በሚሆንበት ጊዜ በስፖንጅ እየጨመቀ ማውጣት እንችላለን እንጂ ብዙን ጊዜ ኛ በሚፈቀፈቅበት ጊዜ ይህኛው ይነፍሳል። እዛው ላይ ደግሞ ጥምጥም ሽቦ ነው የሚሰራው። ያ ደግሞ ለፍሪጁም ሆነ ለአጠቃቀም ምቾት አይሰጥም። በጀርባ በኩል ደግሞ ብዙን ጊዜ አሮጌ ፍሪጆች አሉ። ይህኛው ውስጦቸው ክፍት ነው እና ጋዝ የሚተላለፈው በዚህ ነው። ይህኛውም እንዲሁ እያረጅ በሚሄድበት ጊዜና ከግድግዳ ጋር ብዙ ጊዜ የምናትጸጋው ከሆነ የሚግጭት ናም ካለው ይሄ አፈረፈጅ ይበለዋል። ብዙን ጊዜ ይሄኛው ሊነፍስብን ይችላል። ስለዚህ ሶኬት በምንሰካበት ጊዜ አንደኛ ይነፍስ፣ አየር ይወጣል። የማይታወቀ ከሆነ ደግሞ የትንሽ የተወሰነ ጋር ሰጠት ናም ስናደርገው በትክክል ግልጽ ነው ይታየናል። እዛ ውጭ ደግሞ ብይዶች ላይ በተለይ ሞተሩ ናም ከቀየር ነው ችኛዋ ብይድ በተለይ ከኮንደንሰር ጋር የምትገናኘዋ ትንሽ ከበድ የምትልም ይችኛዋ ናት። በምንበይበት ጊዜ ራሱ ይህ ቀለሙን ማስለቀቅ አለብን እንጂ ኛውን አይዝልን ብይድ እዚህ አካባቢ እነዚህ ነገሮችን እነዚህን ቼክ ማድረግ አለብን። ሶኬት ሰክተን አየር ማስወጣታቸውን እንዲሁ በቀላሉም እንዲለየን አንደኛ ብዙ ጊዜ በተለምዶ በምራቅ ነው የምናደርገው። ምራቅ ነክስ ስናደርገው ልክ ንፋሱ ሲገፋ ትታወቀናል። አሊያም ደግሞ በስፖንጅ ሳሙና እናኮርፍና ወይም ኦሞ ስንቀባው ያው እንትን ከውስጥ ያለው ንፋስ ሲገፋው በትል ግልጽ ሆኖ ያለምንም ድካም ይታወቀናል። እነዚህ ጋር እነዚህ ነው ብዙን ጊዜ። ከዛ ውጭ ግን አዲስ ፍሪጆች አንዳንድ በሚወጡበት ጊዜ የሚሞለላቸው የጋዝ መጠን አነስተኛ ሆኖ ይመጣል። ስለዚህ መጀመሪያ ይሄኛውን በይዳለ እነዚህ መብያ ሳክሽን ስላለላቸው ስላልተበየደላቸው እዚህ ጋር ቀስ አድርገን እንበሳለን። ከዛ በኋላ እንትኗን መሙያዋን ቆይ ላሳያችሁ። ምን በይዳትን እችኛዋን እዚህ ጋር ከበሳን በኋላ ትንሹ እችን እዚህ አስገብተን እንበይደዋለን ማለት ነው። ከዛ በኋላ ጋዝ የምንሞላው በዚች ነው። በዚህ ነው የኛው ይከፈታል። ልክ እንደ መኪና እንደ ሳይክልና የሞተሮች አይነት የአየር መሙያ ማለት ነው። የተለየ ነገር የለውም። ይች ነች እና ብዙ ጊዜ አሮጌ ፍሪጅ ከሆነ እንዲያውም ይህኛውን ቀጥታ ብንበይደው ይመረጣል። እንዲያውም ከበየረው ምክንያቱ ለሌላ ጊዜ እንኳን ቢያስፈልግ እንዳልባለበት ይቀመጣል። ከዛ ውጭ ግን ይችን ካል በኋላ ቀጥታ አንደኛ አሁን ይችን እዚህ ጋር ቆርጬ እንደዚህ ብበይዳት እዚህ ጫፍ መቆረጥ እችላለሁ። አለም እዚህ ጋር እንቆርጥና አለም በደንብ እንቀጠቅጠዋለን። ከዛ በኋላ መልሰን መበየድ ምክንያቱም ከትንሽ ዝም በቅጥቀጣ ብቻ ካደረግ ነው እንደዚህ ካልበየር ነው ከሆነ ጊዜ በኋላ ትንሽ የሆነ ነገር ስለሚፈልግ አየሩ ለመውጣት እንዳይሸውደን ይህን ከቀጠቀጥን በኋላ መልሰን መቁረጥ ይኖርብናል። አሊያም ይች እነዚህ ጋር እንትን ማለት ትችላለን። ይችኛዋ ብዙን ጊዜ እንደዚህ አድርጌ ብትሆ ብዙን ጊዜ ካፒለሪ ጋዝ የማያተነስነን ነገር ስላለ ትሸውደናለች። ካፒለሯ ብቻዋን አትመከርም። አሊያም እዛው አስጠግጠ መቁረጥ ይኖርብናል። ወይም ይህን ትላንድ ያው ታሾልኩና ይህንን ከራሱ ላይ ተበዩ ድርት አላቸው። አስተማማኝ ነው የሚሆነው በእርግጠኝነት ምንም እንትን የሚሆንበት ነገር መቁረጥ ራሱ ምንም አይጠበቅብንም። ሁለተኛ ደግሞ ሌላው ይህኛውን ይችኛዋ የምትበየር ይችኛ እንደምታች ፊልተር ሆነች። በአንዳንድ ሰው ብዙ እቺ ራሱን ይበይድበታል። ይህን ከዛ ውስጡ ሞተር ለማጽዳት ሲፈልግ እቺን ከፍቶ ማጽዳት ይችላል። ከዛ ውጭ ግን እቺኛዋ እንደምታያት የተቀጠለበችበት ምክንያት እቺኛዋን ልክ በይደን የጨረስን በኋላ እቺን ቅም ካደረግን በኋላ እቺኛዋን እንበሳታል ወይ በሚስማር ብዙ ጊዜ እዚህ አካባቢ በራሱን በሚስማር መብሳት እንችላለን። ስለዚህ እቺኛዋን ከቆረጥን በኋላ
ጋዙ እንትንለውና ሶኬት ምናምን ከሰካም በኋላ ጋዝ ሰጠት ሰጠት እናደርገዋለን። ምክንያቱም በምንበይድበት ጊዜ ጭስ ወደ ውስጥ ሊገባ ይችላል ወደ ሞተሩ። ስለዚህ ውስጥ ላይ የገባውን ጭስ ለማውጣት በዚህ እንዲወጣ ይችኛዋን በትንሽ ቢስ ማድረገር እንበሳትና ጋዝ ሰጠት ሰጠት እናደርገዋለን። ከዛ በኋላ ይችኛዋን መልሰን እንበይዳታል። ልክ እንደዚህ እንደምታዩት መልስ አየር እንዳታስወጣ በዚህ መልኩ እንበይደዋለን። ይህ የሌለው ፍሪጆች ደግሞ እዚህ ጋር በስማር መታና ሽኛን ጠጋ አድርገን እንበይዳታለን ውስጥ አስገብተን ልክ በዚህኛው እንዲወጣ ማለት ነው። አጸዳን በኋላ ይችን ቀጥቅጠን መልሰን እንበይዳታለን። ሌላው ለምሳሌ ያረጀ ኮንደንሰር፣ ቆይ ላሳያችሁ ከሌላ ዲፕ ፍሪጅ ላይ። ይህ የምትመለከቱት እንግዲህ ብዙ አገልግሎት የሰጠ ነው እና ልክ ጋዝ እየሞላ ነው ወይም ያስተነፍስ ከሆነ በእርግጥ ሊንኬጅ ስላለው ብቻ አይደለም ጋዝ የሚኖረው ወይም የሚያልቀው። የግድ ሊንኬጅ አለው ማለት አይደለም። ሊንኬጅ ሳይኖረውም ጋዝ ሊጠይቀን ይችላል። እንዳልኳቸው አንደኛ የሚሞላው ጋዝ አነስተኛ ከሆነ ለምሳሌ ብዙን ጊዜ እንደ አነስተኛ የሚሆን አዳዲስ ፍሪጆች ላይ ብዙን ጊዜ ካልተ እንትን ካላለ በደንብ ማቀዝቀዝ የማይችል ከሆነ ፋብሪካው ላይ እየተሞላው የጋዝ መጠን አነስተኛ መሆኑ ነው ማለት ነው። እዛ ውጭ ግን እዚህ ጋር ለምሳሌ እንደምታዩት ይህ አፈር የበላው ነው ይሄኛው እና ትንሽ ነገሩ ግጭት የሆነ ነገር ካለ በቀላሉ ይበሳል። በዛን ምክንያት ስንሞላው ሊንኬጅ ሊያወጣብ ይችላል። ከዛ ውጭ ግን ሶኬት ብዙ ጊዜ ፍሪጅ እንደማይነቀል የሚታወቀው እንደምታውቁት እናንተም ፍሪጅ አይነቀልም። ስለዚህ ብዙ ጊዜ የምንለቅለው ከሆነ ጋዝ ይዛ ይቀራል በእርግጠኝነት። በቃ ረዥም ጊዜ የሚነቀል ከሆነ አብዛኞቹ ፍሪጆች ጋዝ ይጠይቃሉ። ስለዚህ ስንሞላ ደግሞ ትንሽ ጋዝ ሰጠት እናደርግና ጋዝ መስተንፈሱን ልክ እዚህ ጋር አሁን ብዙ ጊዜ እዚህ አካባቢ ይሄኛው ስለና ነው አጋጥሞኛል በጣም እና ሁለት ጊዜ ከሞላው በኋላ ተመሳሳይ ነገር ነበር። እኔም ቼክ አላረኩ ነበር ጀርባ ላይ ሳየው ልክ ጊዜ ይችኛው ብረቶች አሁን እነዚህ አፈር በሚበላባቸው ጊዜ አካባቢ እነዚህ አካባቢዎች ይበሳሉ። የዛን ጊዜ በቀላሉ በአርጀንተሪ ብንበይደው ይይዝልናል። ስለዚህ ስንሞላ ይሄኛውን ቼክ ማድረግ አለ። ብዙ ጊዜ ኮንደንሰር ያረጀ አፈር የፈላው ምናምን ካለ መጀመሪያ እርግጠኛ ሆነን ነው መሙላት ያለብን ማለት ነው። እንግዲህ ወደ ዚችኛዋ ፍሪጅ ስንመለስ እንደነገርኳችሁ አሁን እዚህ ላይ የምናደርገው ምንድን ነው? መጀመሪያ እንሰክተን እናያለን። ይኛውን ፓወር እንሰጠዋለን። ፓወር ከሰጠነው በኋላ ድምፅ አለው የለውም እናያለን። ድምፅ ካለው ቀጥታ ጋዙኖ ቼክ የምናደርገው። ግን ይህ ጸጥ ቢል ለምሳሌ ድምፅ ባይኖረው መጀመሪያ ቴርሞስታቷን እናያታለን። ቴርሞስታቷን ማለት ውስጥ ላይ ከበሩ ጋር ነው ያለችው። በሩን ከፍትና እዚህ ጋር አሁን ቻ አምስት ላይ ነች። ዜሮ ላይ ብትሆን ለምሳሌ ጸጥ ሊል ይችላል መዝጋት ስለሆነ ማለት ነው። ከዛዎች ግን መብራቱ ቢበራ ለውጥ የለውም። መብራቱ ቀጥታ ከሞተር ጋር ያገናኘው። ስለዚህ ብዙ ጊዜ መብራቱ ይበራል እንዴት እንደዚህ ሆነ የሚል ሰው ሊያጋጥም ይችላል። ግን መብራቱ ምንም ያገናኘው ነገር የለም። ከዛዎች ግን እንደነገርኳችሁ ድምፁ እየሰራ የማያቀዘቅስ ከሆነ እዚኛ ሙቀት ቸክ ታደርጋላችሁ። ምንም አይነት ሙቀት ከሌለው ጋዟን እችኛዋን ትቆርጡና ይችን ትበይዳላችሁ። ይችኛዋን እዚህ ጋር የምትበይዱበት ይኛው ለብዙ ይሆናችኋል። ይኛው እየቆረጣችሁ ሶስት አራት ፍሪጅ በብዙ በጣም በርካታ ፍሪጆች መስራት ትችላላችሁ በዚህ። ሀይ ግን እንዳለ እንስደደው የምትሉ ከሆነ ደግሞ መልሳችሁ እዚህ ጋር መብየር ትችላላችሁ። ዘላቂ የሆነ ብይዳ ማለት ነው። ከዛ በኋላ እንደዛ ካደረጋችሁ በኋላ ከበይዳችሁ በኋላ ይችኛዋን ትበሳላችሁ። በቢስማር አሊያን በከተር ትቆርጧታላችሁ። ቀስ አድርጋችሁ ልክ ሶኬቱን ትሰጡና ጋዙን እዚህ ጋር በጌጅ ታገናኙታላችሁ። ለምሳሌ ይሄ የሚወስደው 600 ነው የጋዝ ቁጥሩ፣ ይህም 600 ነው። ይሄ ጌጁ አላ እንደምትመለከቱት የቀዩኛው እንደምታ ይሄን ሆዙን የምትቀጥሉት በጣም በነገራችን ለሆዝ ትልቅ ጥንቃቄ ያስፈልጋል። ትንሽ ነገር እንኳን ካነፈሰባችሁ ለመሙላት ስለማይመች ይህኛውን ሰማዩን ከሞተር ይህኛውን ደግሞ ከጋዝ ቀጥታ እናገናኛለን። ይህን ከዚህ ካደረግነው በኋላ ብዙን ጊዜ ችኛዋች ኔጌቲቭ ውስጥ ትወርዳለች። ችኛዋ እንደምትመለከቱት አሁን 00 ታሳየዋ ወደ ኔጌቲቭ ወደ አረንጓዴዋ ትመጣለች። ልክ እንደዚህ ሆኖ አካባቢ ትወዳለች። የዛን ጊዜ በዚህኛዋ ጋዝ ሰጠት ሰጠት ስናደርገው እች ወደ ዜሮ ትመጣለች። ውስጥ ያለው የታመቀው አየር ጭሱ ምናምን ከወጣ በኋላ ልክ እንደዛ እንዳደረገ ሶኬት እንለቅላለን። ይችን እንደፍናለን ማለት ነው። ችኛዋን እንደፍናለን። ከደፈን በኋላ እሺ ከደፈን በኋላ ምንድን ነው የምናደርገው? ቀጥታ ጋዝ እንሞላለን። ይኸኛውን ሰማያዊ ይኸኛውን ቀጥታ ከጋዙ ይህን ከጋዙ የዚችኛዋን ጫፍ ደግሞ ከዚህ ልክ ይህን እንደዚህ አድርገን እንደበየር ናቸው። ይህን እንደዚህ እየተበይዷ እንዲህ አድርገን እንሞላለን። ልክ አንደኛ መውቃቱን በምን ነው የምናውቀው? ልኩን ካላችሁ ብዙ ጊዜ የሚመከረው እዚችኛዋ ላይ
ልኩ እችኛዋ እዚች አካባቢ ድረስ ነው የአንድ ፍሪጅ የሚበቃው፣ 10 ላይ ማለት ነው። አላም በወዳኛው በኩል ደግሞ 5 ላይ የወርጡ 5 ላይ ነው የሚንት የሚለው በቂው ማለት ነው። ከዛ ውጭ ግን በቀላሉ ይህኛውን ተከትላችሁ ሙቀቱን ይህን ስትነኩት የሚሰራ ፍሪጅ ይህ ኮንደንሰሩ ይሞቃል፣ አውትፑቱ ሞተሩ የሚወጣበት ማለት ነው። ልክ በዚህ ዙሪያው ይህ በዚህ ዞርና ዙር ጥምጥ ነው የሚ ይመጣና ሙቀቱ ታች ሲደርስ በቂ የሆነ የቅዝቃዜ መጠን አግኝቷል ማለት ነው። መሙላታችን እናቆምና እሱ ፍሪጁ ስራውን ይቀጥላል ማለት ነው። ከዛ ውጭ ግን ምናልባት ደግሞ ይሄኛው እየሞቀ ይሄኛው እየሞቀ አላቀዘቅዝ ካለ ደግሞ ውስጥ ላይ ኢቫፖሬተር የሚባለው ክፍል ይኖራል። እሱኛው ብዙ ጊዜ መደፈን ነው። መደፈን ከሆነ እንደዛ አይነት አጋጣሚ ሊያመጣ ይችላል። ግን ሳይደፈን እንደዛ የሚያደርግ ከሆነ ደግሞ ምናልባት ሊንኬጅ ካለው ደግሞ ይሄኛው ጋዙንም ባዶ ያደርግብናል። ይህም አይሞቅም፣ ወዲያው የተወሰነ ይሞቅና መልሶ ጸጥ ይልብናል። ብዙ ጊዜ አሁን ላይ ብይድ ላይ በእርግጥ ይሄኛው ጋዝ መሙላት ላይ ብዙ የሚከብድ ብይድ የለውም። ብዙን ጊዜ ሊያስቸግረን የሚችለው ሞተር ነው። ይህኛው ይህኛውን ስንበይ ይችኛዋ ክፍል ትንሽ ጠንከር ያለች ነች። ምን በይዳትም ኤርጀንተር የምትባለው ናት። የእሳት ኃይል ትፈልጋለች። እዚች ላይ ስንበይድ በጣም ጥንቃቄ ያስፈልጋል። በወዲያም በኩል ስለሆነ በደንብ ካልቀለጠድልን ድረስ በጀርባ በኩል ያለው ብዙን ጊዜ እንትን አይልም፣ ሊንኬጅ ሊያመጣባቸው ይችላል። ስለዚህ ይችኛዋን ስንበይዱ አንድ መጀመሪያ ይህን ማስለቀቅ እንዳትረሱ ቀለሙን። ይህኛው እንኳን በጣም በቀላሉ ነው የሚበየድ፣ ይሄ አያስቸግርም። ከባዱ ይችኛዋና ይችኛዋ፣ ምክንያቱም በቀላሉ ለመበየር ልክ እነዚህና እነዚህ የምንበይድባቸው ይችን የምንበይድባት ቀላል ነው የምንበይድበት፣ ብዙ ኃይልም አይፈልጉም። አንደኛ የከፍተኛው ሆት የሚባለው ይህኛው ሳይድ ነው። ይህኛው ሳይድ የኮንደንሰር ሳይድ ከፍተኛውን ሙቀት ነው እዚህ አካባቢ በጣም ከፍተኛ እስከዚህ ድረስ ማለት ነው። እነዚህ ያለችው ግን መጠነኛ ቅዝቃዜና የተጣየ አየር የሚያርፍበት ነው። ፊልትሮ ላይ ፊልትሮ ደግሞ መስራቱን ቸክ ለማድረግ ምንድነው ይችን ስንካት ሸዋሸዋ የሚል ድምፅ አለው። ብዙ ጊዜ ውስጥ ላይ የሆነ እንትን ነገር አለው፣ ሸዋሸዋ የሚል ነገር አለው። ሌላው ደግሞ አንዳንዴ እየሞላ ይሞቅና መልሶ የማያቀዘቅዝ ከሆነ እችኛዋን ቀይራታለን። ብዙ ጊዜ ከሆነ ይሄኛው ችም ትደፈናለች። ምክንያቱም ሞተር ሲበላሽ ብዙ ጊዜ እንነቅለዋለን ፍሪጃችን፣ እና ውስጥ የሚዛወር የነበረው ዘይት አንዳንዴ ይመጣና እዚህ ይደፍነዋል። ፊልትሮን ከደፈኑ ደግሞ ምንት ማለታች ወደ ካፒለሯ በጣም ጠባብ የሆነ ቱቦ ናት እችኛዋ። እንደምታዩት ውስጧ በጣም ክፍት ነች፣ ግን በጣም ጠባብ የሆነች እንትን ነች። ስለዚህ ተደፍና ሊሆን ስለሚችል ፊልትሯንም እናወጣና ቼክ እናርጋታለን። አለም መቀየር እንችላለን። በፊልትሯ ብዙ ጊዜ ከሆነች በመቀየር ማስተካከል እንችላለን። ስለዚህ ያለው ነገር ይሄ ነው። ሌላው ያው ዲያግራሞች አሉ። እንደምትመለከቱት እንግዲህ ዲያግራሙ እና እዚህ ጋር ያሉት ነገሮች የሚያሳየን አንደኛ የሊትሩ መጠን አለው፣ የሚወስደው ቮልቴጅ፣ የጋዝ ቁጥሩ 600 ነው የሚለው፣ የጋዝ አይነቱ መጠኑ ደግሞ 40 ግራም ነው። ከዛ ውጭ እዚህ ጋር ላይን ችን ጋር እንደምትመለከቱት አሁን ለምሳሌ ዶር ስዊች አለ፣ ዶር አምፖሏን እያት ቀጥታ መብራት መጣ፣ ሄደ ወደ ላምፕ ተቆርጦ መጣለት። አንደኛው ደግሞ ከላይ መጣ ፊውዟ ማለት ነው፣ ከቴርሞስታት ቀጥታ ነው ትመጣና እዚህ ጋር የሚያቋርጣት ምንድን ነው? ዶር ላምፕ ስዊች ነው። ዶር ላምፕ ስዊች ማለት ልክ በሩ ስትዘጋው መብራቱ ስለማያስፈልገን የሚያጠፋልን ፓርት ማለት ነው። ዶር ላምፕ ስዊች ማለት ያው ላሳያ፣ በእርግጥ እንደምታውቁት እርግጠኛ ነኝ ላሳያችሁ። እቺ ማለት ነው ዶር ላምፕ ስዊች ማለት እቺ ናት። ልክ ይህ መጥቶ ሲነካት ያኛው ይጠፋል ማለት ነው። ስለዚህ እችኛዋ የዶር ላምፕ ስዊች ነች። ስለዚህ ፍሪጁ መስራትና ለመስራት ሞተሩ ጸጥ እያለ ድምፁ ሊሰራል ይችላል። እና ያ ምክንያቱ ምንድን ነው? ቀጥታ ነው ይመጣላት። ቴርሞስታቱ ራሱ የምታገኙት ቀጥታ ይሄኛው ወደ ፕሮቴክተር ወይም ስታርተር የሚባሉ አሉ፣ ከሞተሩ በፊት የምናገኛቸው ብዙን ጊዜ ፍሪጃችን እንዳይቃጠል ፕሮቴክት ያደርጋሉ። አብዛኛውን ሳምሰንግና ኤልጂ ፍሪጆች በነገራችን ላይ ፋን ሲስተም የሚባሉት መብራትም አያቃጥላቸውም፣ ምክንያቱም የራሳቸው ቦርድ ኤሌክትሮኒክ ክፍል ስላላቸው እሱ ፕሮቴክት ያደርገዋል። እነዚህ ግን እዚህ ጋር ከሞተሩ እዚህ ጋር አለ ካፓሲተር ያለ ሞተር አለ። ከዛ ውጭ ግን ስታርተርና ፕሮቴክተር የሚባሉ አሉ፣ ወይም ኦቨርሎድና ሪሌ የሚባሉት እነሱ መጀመሪያ ያገኙታል። ከዛ በኋላ ነው ወደ ሞተር የሚሄደው። እነዚህ ማለት ነው ያሉት ሞተሩ ላይ ስናየው እዚህ ውስጥ ያሉት ኦቨርሎድና ስታርተር ይባላሉ። እነሱኞች ብዙን ጊዜ እነሱ ተቃጥለው ሞተራችን ያድኑልናል። በተረፈ ፍሪጅ አይነቀልም። የአሞላል ሂደቱ ይህን ነው ይመስላል። ባለፈው ቪዲዮ ላይም ቼክ ማድረግ ትችላላችሁ። ግን ብዙን ጊዜ አሁን ባለፈው ቪዲዮ ላይ ይህኛውን ቆረጭን ትሰራ አላሳያችሁም እና አንዳንድ ድሮችን እንዴት ውስጡ እንደምናጸዳ አላሳያችሁም። ስለዚህ
አሁን ያለው ነገር ይሄ ነው። ይሄንን ቆርጣለን፣ መሙያዋን እንበይዳለን፣ እችኛዋን እናስተነፍሳለን። ምክንያቱም ስንበይድ ጭስ ወደ ውስጥ የገባውን ጭስ ለማውጣት ማለት ነው። እንደዛ ካደረግን በኋላ መልሰን እንበይዳለን። ይችን ሶኬት ሰክተን ፍሪጅ ጋዝ ምን ሞላው ሶኬቱን ከሰካን በኋላ ነው እየሰራ ነው። መጠኑንም ቸክ እያደረግልን ከዛ በኋላ የሙቀት መጠኑን ተከትለን እየሄድን ይሄኛውን የኮንደንሰር ሙቀቱ መጠመጦ ታች ሲደርስ ድረስ እስኪደርስ ድረስ እንሞላለን። ከዛ በኋላ ጨረስን ማለት ነው። ግን በመሀል መጠንቀቅ ያለባችሁ የፍሪጅ ጋዝ በምንሞላበት ጊዜ አንድ የከፍት መተው የለብንም። ሰጠት እናደርጋለን፣ ዘጋ እያደረግን ነው እንጂ አንድ የሰጥ ከፍተን ከተው ነው ሞተሩም ሊያቃጥለው ይችላል። ምክንያቱም ሞተር በሚሞላበት ጊዜ አንደኛ በዚህ ሙሉ የሚሄደው ሆዝ እና ሞተሩ የሚያወጣው ምናምን ስናሰው ላይመጣጠን ይችላል። ስለዚህ ይህን በምንሞላበት ጊዜ ትንሽ ሰጠት እናደርገዋለን፣ እንዘጋዋለን። ጊዜ ወስደን ማለት ነው። እየሰጠን እየከፈትን እየሰጠን እየከፈት ነው መሙላት ያለብን። በጣም ጊዜ መስጠት ያስፈልጋል። ከዛ ውጭ ያው ይሄኛው በጣም በሚሞቅበት ጊዜ ውሃ እንዳይነካው ቢያን ይሆን ጥሩ ነው። ምክንያቱም ይሄኛው ለምሳሌ የምታዩት የተደረገችለት ምንድን ነው ከላይ በረዶ ቤት፣ አሁን ቅድም ላያችሁት በረዶ ቤት ኢቫፖሬተር ክፍሉ ውሃ ያመነጫል። ያ ውሃ የሚያመነጨው እየመጣ እዚህ ነው የሚጠራቀም። ምክንያቱም እዚህ ጋር ይመጣል፣ ቀጥታ ወደ ኤሌክትሪክ ክፍሉ ክፍል ሄዶ ሞተሩንም ሆነ ኤሌክትሪክ ክፍሎችን ዳሜጅ እንዳያረግብን ነው ይሄኛው የሚገጠመው። ስለዚህ ይችኛዋም ትልቅ ቫሊዩ አላት። ይችኛው ውሃ በየት ነው የምትወጣው የምትለውን ደግሞ በፊቱን በር ከፍተን እናይ እስኪ። ውሃው ከዚህ የተለያየ ቦታ ልክ ይህም እንትን ይልና ብዙ ጊዜ መብራት ሲሄድ ምናምን ከፍተኛ የነበረው ቅዝቃዜ ይህ ወደ ውሃ የሆነ ወርታች ይወርዳል። ከወረደ በኋላ በየት ይመጣል? በዚች ቀዳዳ ይሄዳል ማለት ነው። በዚች ቀዳዳ ይሄዳል፣ ሄዶ ከሞተሩ ጀርባ ካለው ፕላስቲክ ነገር ላይ ይጠራቀማል ማለት ነው። ተመልካቾችን ለዛሬ በተወሰነ በኩል ይዤላችሁ የቀረብኩት ይህንን ይመስል ነበር። የዛሬው ቪዲዮ ከተመቻችሁ ላይክ ማድረግ እንዳይረሳ፣ አዳዲስ ለዚህ ቻናል አዲስ የሆናችሁም ሰብስክራይብ ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ እቀበላለሁ። ባለፈው የሰጣችሁኝ አስተያየት በጣም አመሰግናለሁ። በጣም ትልቅ ነገር የሰጣችሁኝ ሳላውቅም ሆነ ያው ያጠፋሁት ነገር ካለ አያም ማስተካከል አለብህ የምትሉኝ ካለም ጻፉልኝ። የተለያዩ አዳዲስ ነገሮችን ይዤላችሁ ቀርባለሁ። ስለ ፍሪጅ ብቻም አይደለም በርካታ ነገሮችን ወደ እናንተ ለማቅረብ ነው። እኔ ብዙ ኤሌክትሮኒክስ ጋር ስለምሰራ የተለያዩ የምትፈልጓቸው ስለዚህ ነገር ዘህል ብትቀርብ ብትሉኝ ይዤላችሁ ቀርባለሁ። ስለ አንዳንድ ሪሲቨሮችን ባለፈው የሰራሁት ቪዲዮ አለ፣ እሱን ገብታችሁ ማየት ትችላላችሁ። ነፃ ኳስ የሚሰሩ ሪሲቨሮችን በተመለከተ ነው ይዤላችሁ የቀረፉትኝ የነበረው። ዛሬ እንግዲህ የጋዝ አሞላል ሂደትን ነው በተወሰነ መልኩ ይዤላችሁ የቀረፉትኝ። ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁ። ለሌላ ሰውም ይጠቅማል ብላችሁ የምታስቡ ከሆነ ሼር ማድረግ እንዳይረሳ። በቀጣይ በሌላ ቪዲዮ እስከምመጣ ድረስ ዛሬ በትዕግስት ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ቆይታ። እግዚአብሔር ይስጥልኝ።